ፍቅር እስከ መቃብር ደራሲ ክቡር አቶ ሐዲስ ዓለማየሁ፣ ተራኪ ወጋየሁ ንጋቱ። ይህንን ተወዳጅና ተደናቂ የሆነውን መጽሐፍ ትረካ ያቀረበላችሁ ወጋየሁ ንጋቱ ነበር። በዚህም ትረካ በጣም በመደነቅ ደራሲው ክቡር አቶ ሐዲስ ዓለማየሁ ለተራኪው ለወጋየሁ ንጋቱ ምስጋናቸውን እንዲህ ሲሉ ገለጹ። ልጄ ወጋየሁ ንጋቱ፣ በተወለድኩበት አገር በጎጃም የልጅነት ዕድሜን ስኖር፣ ከዚያም ወጣት ሆኜ ለትምህርት አዲስ አበባ እንደመጣሁ የኢትዮጵያን አስተዳደርና የቤተ መንግሥቱን ስልት ተመለከቱ። ከዚያም ፍቅር እስከ መቃብር በተባለ መጽሐፍ ስዬ ለማሳየት ለህብረተሰቡ አቀረቡ። ነገር ግን እኔ ለማሳየት ያቀረብኩት ስዕል እንደመሆኑ ዋጋ ያገኘ የስዕልን ትርጉም ከሚያውቁ ምሁራን አካባቢ ብቻ ነበር። አሁን ግን ከ16 ዓመት በኋላ ለዚያ ስዕል አንተ ሕይወትና ሙቀት ያለው ነፍስ ፈጥረህ ሰጠኸው፣ ከነፍስ ጋር አዋሃድኸው፣ ሕያው ሆኖ ማንነቱን እንዲናገር ከምሁራን አልፎ ከመሃይማኑ ጋር እንዲተዋወቅ አደረኸው። ለዚህ ሳደንቅህና ሳመሰግንህ የምኖር መሆኔን ያስታውስህ ዘንድ መጽሐፉን ራሱ ፈርሜ አበረከትሁልህ። ደራሲ ሐዲስ ዓለማየሁ።